እኔ ከታሪክ ባለፈ ግን መጽሐፍ ቅዱሳችን ራሱ የሰሙት ቃል ከሰሚዎቹ ጋር በእምነት አልተዋሃደምና አልተቀማቸውም ይላል። ቅድም ያነበብነው ቃል አሁን እንደ ኢንፎርሜሽን እንደ መረጃ ሁላችንም ጋር አለ። አዎ ከራት በኋላ ተነሳ እንደዚህ ያደረገ because እሱ እግዚአብሔር የሰጠውን ያውቃል ከየት እንደመጣ ያውቃል ተመልሶ ወዴት እንደሚሄድ ያውቃል ስለዚህ እንደዚህ ያደረገ የሚለው ነገር ብዙዎቻችን ጋር ቃሉ እጃችን ላይ እስካለ ድረስ እንደ ኢንፎርሜሽን አለ። ይሄ የሰማነው ቃል ግን በእምነት ከኛ ጋር ተዋህዷል ወይ? ለዛ ይመስለኛል ያልጠቀመን። ኮንቪክሽን የለንም በእግዚአብሔር ቃል ብዬ ነው ማምለ። እግዚአብሔርን ቃል እንደ ኢንፎርሜሽን ነው የምንቀበለው። ውስጣችን ገብቶ እንዲለውጥ፣ አክሽናችንን እንዲለውጥ፣ ፍሬያችንን እንዲለውጥ፣ ከሰዎች ጋር ያለንን መስተጋብር እንዲለውጥ እኛ ለቃሉ መረታት አለብን። ቃሉ እኛ ውስጥ ገብቶ እንዲሰራ መፍቀድ መቻል አለብን ብዬ አስባለሁ። እኔ የተሰጠኝን አውቃለሁ በክርስቶስ እንደዚህ በሰማያዊ ስፍራ እንደዚህ ተባርኬያለሁ እንደዚህ ሆኛለሁ። ሪሊ እንደዛ እንደሆነን ካወቅን ለምንድነው ለአንድ ሰው ዝቅ ብለን ማገልገል ያ ነገር እንደሚወሰደብን ሆኖ የሚሰማን ለምንድነው? የማይወሰድ ከሆነ የማይወሰድ ነው እንላለን አይደል? እግዚአብሔር ይባርከን በረከት በላም እንኳን ብሏል እሱ ይባርከውን እኔ መልሼ ረግም ዘንድ አልችልም ኢሪቨርሰብል ነው ብሏል። እግዚአብሔር ይባርከው ሰው በምንም ነገር ያበረከቱ የማይቀለበስ ከሆነ እግዚአብሔር ያከበረው ሰው ክብሩ በምንም የማይቀለበስ ከሆነ ዝቅ ማለት ለምን ከበደን ብለን ስናስብ ቃሉን አንብበናል እንጂ አላመን ነው። ያኔ የሚመስለኝ ይሄ ነው ቃሉ ላይ ያለንም ከቲቲጂ ሐሳብ ላይ ለመጨመር ምንድነው ከቀደም ያነሳናቸው ሐሳቦች ነበሩ አይደል? ኢየሱስ ግብ ነበረው ስትል ነበር ቀደምና ግብ አለን ወይ? የህይወት ዓላማ አለን ወይ? የህይወት ግብ አለን ወይ? ያም መሰረት አለው ብዬ አስባለሁ። ለምሳሌ ኢየሱስ ክርስቶስ በምድር ላይ በሚመላለስበት ጊዜ የሱ ግብ የዘላለምን ህይወት ለሰዎች መስጠት ነው። ለዛ ነው ቻሌንጅ በሚገጥመው ሰዓት ጴጥሮስ መጥቶ ይጽዋ ካን ያ ይሁን ባለው አይደል? ጴጥሮስ መጥቶ ከሐዘኔታ ከፍቅር የተነሳ ነው ያለው። ግን ነው ነው ያለው አንተ የሳውን እንጂ የእግዚአብሔርን አታይም ብሎ እንደውም መገሰስ ጀመረ ማለት ነውና ምንድነው ኢየሱስ ከግቡ ጋር ነው የሚወዳደረው። እና አንዳንዴ ምናልባት ሌላ ጊዜ ብናወራ ሁላችንም የምናልፈባቸው የህይወት ቻሌንጆች አሉ። ያ ቻሌንጅ ዛሬን ስለያየንበት እንደዛ እንደቀላል እናልፋቸዋለን አደለ? ዛሬ አሁን ማራናታ ላይ ለመጋበስ ስለመጣን የሚገጥሙን ብዙ የሚፈልጉን ጉዳዮች ይኖራሉ። አይ ማራናታ ላይ ነው ዛሬ ፕሮግራሜ፣ ስለዚህ ለዚህ ዋጋ ከፍለናል ማለት ነው። ስለዚህ እያንዳንዳችን የምንኖርበት ግብ ከዘላለም ህይወት አንጻር እኔ ስኖር እዚህ ጋር ብዙ የሚፈትነኝ ነገር አለ። ለዛ ነው መጽሐፍ ቅዱስ ሰፊው መንገድና ጠባቡ መንገድ የሚመስልልን። በሰፊው መንገድ ኢንጆይ ማድረግ እንችላለን፣ መዋሸት እችላለሁ፣ ማጭበርበር እችላለሁ፣ ኃጢአት መስራት እችላለሁ። በጠባቡ መንገድ ግን ራሴን መጠበቅ ይገባኛል። ዴስቲኒ ምንድነው? የዘላለም ህይወት ነው። ዴስቲኒ ምንድነው? ጽዮን ነው። ስለዚህ ጽዮንን የምገባው በህብረት አይደለም አይደለ? እኔ ብቻዬን ነው፣ የግል ጉዳይ ስለሆነ ብቻዬን ነው የምገባው። ስለዚህ ለብቻዬ ያንን በመታገል ነው የምንኖረው አይደለ? ይሄ እየታገለን ስንደክም ስንዘል እንትን። ስለዚህ እኔ ሰብለ እንደ ሰብለ ከምታገለግለው አገልግሎት አንጻር አይደለም፣ ሰብለ ከህይወቷ ምንድነው ነው እያለች የምትሄደው ህይወት ነው የምትለው። ግን ዴስቲኒ ስላላት ነው የዘላለም ህይወት የሚባል ህይወት ስላለ ደግሞ ከጌታ ዘንድ አክሊል ለመቀበል ደግሞ በአገልግሎቴ በህይወቴ ምን ያህል እተጋለሁ የሚለውን ሽልማት ይንሳሰም ማለት ነው። ስለዚህ ለዛ ህይወት ሰው ከሮጠ እዚህ ጋር ዝቅ ለማለት አይከብደውም። በቃ ዝቅታ
ምንድን ነው የሚጨምርም የሚቀንስም ነገር የለም ማለት ነው። ቅድም ትጂ ስታነሳ ዝቅ ብሎ እግር ቢያጥብ የሚጎልበት ነገር የለም፣ ባያጥብም የሚጨመርለት ነገር እግዚአብሔር ልጅ እንደሆነ አምላክ እንደሆነ ስለሚያውቅ ማለት ነው። ስለዚህ ሁላችንም የእግዚአብሔርን መንግስት ለመውረስ አላውቀህም አላውቅሽም ከሚባሉት ወገን ላለመሆን በየቀኑ መታገል አለብን ማለት ነው። የምንታገልበት ህይወት ነው። ስለዚህ ፍጻሜን ካየሁኝ እዚህ ጋር እተጋለሁ ለሜዳሊያው ለሽልማቱ ስል ማለት ነው። እኔ ምንድን ነው እንትኑ ዘርፈ ብዙ ነው የዚህ ምክንያት ማለት እኛ ወደ ራሳችን አፕላይ ስናደርግ ብዙ ምክንያቶች አሉ። ትሁት እንዳንሆን፣ የባሪያን መልክ እንዳንይዝ፣ በእግዚአብሔር ፊትም በሰውም ፊት ዝቅ ብለን እንዳንሄድ የሚያደርጉ በጣም ብዙ ብዙ ምክንያቶች አሉ እና ከነኛ ውስጥ እንደው እኔ መጽሐፍ ቅዱስን ሳነብ ሳጠና ዘሁልቅ ምዕራፍ 16 የሆነ ነገር ልክ ያ ኢንሲደንት እንደ እንትን ነው የሚመስለኝ፣ እንደ ድራማ ማለት ነው ሳየው። አሁን እንደተፈጠረ እስራኤላውያን ከግብጽ ወደ ከነአን ነው እየሄዱ ያሉት። የሚመሯቸው የዚህ የክህነቱን ቦታ የሚመራው አሮን ነው። እንደ ሊደር ሆኖ ደግሞ እንደ መሪ ሆኖ የሚመራው ሙሴ ነው። ያው ሁላችንም ይሄን ታሪክ እናውቃለን። ልክ ዘሁልቅ 16 ላይ ስንመለከት ቆሬ፣ ዳታን፣ አቤሮን እና አንድ ደግሞ ኦና የሚባሉ ሰዎች ያው ክፍሉ ላይ እንደዛ ነው የሚለው አመጹ ይላል። ማመጽ ብቻ አይደለም 250 ሰዎችን ከዛ ውስጥ መርጠው ለአመጹ ተባባሪ መፈንቅለ መንግስት አይነት ነገር ነው፣ ኩዴታ ነው እና ለአመጽ አሰናዷቸው። በዛ ጊዜ ምንድን ነው የሆነው? ቆሬ የተነሳው የሌዊ ነገድ ስለሆነ እነኛ የሮቤል ነገዶች ናቸው። ዳታንና አቤሮን የኤልያብ ልጆች ናቸው፣ የሮቤል ነገዶች ናቸው። ያ ግን ከሌዊ ነገድ ነው ቆሬ። እንግዲህ በዛ የሚኖሩ የጎሳው አለቆች የእንትኑ የነገዱ አለቆች ሆነው የተሾሙ ሰዎች ናቸው። እንግዲህ ስለዚህ ስልጣን ይፈልጋሉ። ቆሬ የሚፈልገው የማንን ነው? የአሮንን ክህነት ነው የሚፈልገው። ምክንያቱም ጀስት እኔ ነኝ መምራት ያለብኝ አሁን። እነኛ ደግሞ የሙሴን ነው የሚፈልጉት፣ የሙሴን እንትኑን የመምራት ቦታ ማለት ነው፣ ያንን ቦታ ነው። ስለዚህ 250 ሰው ይዘዋል፣ ህዝቡን አሳምጸዋል። እንደገናም ደግሞ ከፍተኛ ችግር ተፈጥሯል። በሙሴና በአሮን ላይ ተሰብስበው ያሉት ነገር አለ። ማህበሩ ሁሉ ቅዱሳን ናቸው አሉ። የሚገርም ማህበሩ ሁሉ ቅዱሳን ናቸው፣ እግዚአብሔርም በመካከላቸው ነው፣ እናንተ ግን እጅግ አብዝታችኋል አሉ። እነኚህ ሰዎች እኮ ከእግዚአብሔር ጋር እየተገናኙ ህዝቡን እየመሩ ያሉ ሰዎች ናቸው። በእግዚአብሔርም ጉባኤ ላይ ለምን ትታበያላችሁ ብለው መናገር ጀመሩ። ሲናገሩ ሙሴ በሰማ ጊዜ በግንባሩ ወደቀ ይላል። እዛ ቦታ ላይ በግንባሩ ወደቀ። ከዛ ለቆሬና ለወገኑ ኦኬ፣ እንደዚህ ከሆነ ነገ እግዚአብሔር ለእርሱ የሚሆነውን ሰው ራሱ ይመርጣልና እያንዳንዳችሁ የራሳችሁን ጥና ይዛችሁ ነው ብለዋል። ከዛ በኋላ ምን አለ? ለኤልያብ ልጆች ማለት ለዳታንና ለአቤሮን ደግሞ ምን አለ? ኑ ብሎ ከነበሩበት ድንኳን አስጠራቸው። ኑ አላቸው። ሲያስጠራ ማን ስለሆንክ ነው አንተ አሉት። እንዴ እዛ ደህና ወተትና ማር ካለበት ሀገር አምጥተህን እዚህ በረሃ ላይ እዚህ ምድረ በዳ ላይ አምጥተህን ትገለን ዘንድ ወተትና ማር ከምታፈሰው ምድር ያወጣህን አይበቃህም? ዳግም በእኛ ላይ ራስን አለቃ ታደርጋለህ አሉት። እንግዲህ ኦልሬዲ ጨርሰዋል ማለት ነው፣ እልቅናውን ሁሉ ወስደዋል ማለት ነው ብለዋል። መጨረሻ ላይ የተፈጠረው ነገር ምንድን ነው? ለማሳጠር ያው መሬት ተሰንጥቃ ሁሉንም ዋጠቻቸው እግዚአብሔር፣ ምክንያቱም ከነ ሙሴ ጋር ነበረ። እንግዲህ አንዱ ምክንያት ምንድን ነው? አለመቀባበል በራሱ አሁን ያለ ችግር ነው በእኛ መካከል። ትህትና ወይም ደግሞ ልክ ጌታ ኢየሱስ ክርስቶስ ራሱን እንዳዋረደ እኛም ራሳችንን እንዳናዋርድ ያደረገ አንዱ ነገር የሌላውን ምሪት፣ የሌላውን አገልግሎት፣ የሌላውን በእግዚአብሔር ፊት ሆኖ የእግዚአብሔር አገልጋይ መሆኑን አለመቀበል፣ ትሁት አለመሆን፣ ራስን ምንድን ነው ራስን መስቀል። ከዚህ የተነሳ ያው እናያለን በሶሻል ሚዲያውም በምኑም አንዱ አንዱን ሲሳደቡ አንዱ በአንዱ ላይ ሲናገር የምናየው ነገር አለ እና ይህ በነ ዳታን በነ አቤሮን የነበረ ነገር
የእንቢተኝነት መንፈስ፣ የአመጽ መንፈስ፣ የመፈንቀል መንፈስ እና አለ እኮ ቸርቾች እየተፈጠሩ ያው ካውንስል ቢሮ ስለምንሰራም ኢቫንጀሊካል ቲቪ ዛ ስላለ ለምዝገባ የሚመጡት ሰዎች አንተም አይታል እኛም ይያየን ነው ምን ያህል አስቸጋሪ እንደሆነ አንዱን ቸርች ገንጥሎ ሌላ ቸርች ሲፈጠር በአንዱ መሪ ከመመራት ይልቅ የራሴን እንትን አደርጋለሁ የማለቱ ትሁት ያለ መሆን ለመማር ያለ መፈለግ ራስን ታብ ራስን ሰቅሎ የማየት ትንሽ ያገልግሎት አለ አይደለ መድረክ ሲገኝ ራስን ቆጥ ላይ አስቀምጦ ለመታየት መፈለግ እነኚህ ሁሉ ችግሮች አሉበት እንግዲህ ችግሩ በጣም ሰፊ ነው ያውላችንም በየቤታችንም ያለን ሰዎች ራሳችንን እንድናይ በዚያ አጋጣሚ እንግዲህ ለመግለጽ እንወዳለን የጌታችንና የመድኃኒታችን የኢየሱስ ክርስቶስን ለደት መታሰቢያ በማድረግ ያዘጋጀነው ልዩ የባል ዝግጅታችን ነው በመከታተል ላይ የምትገኙት በጂኤምኤም ቲቪ እንግዲህ ማራናታ ጌታ ኢየሱስ ሆይ ቶሎና ብለን ደግሞ ከቆርሰናል ጌታ በቅርብ ይመጣል አሜን ትንሽ ሰዓት አለንና ስለ ሙያ ደግሞ እናወራና እንግዲህ በዚህ ጊዜ ላይ ብዙ ጊዜኛ በተለያዩ ቦታዎች ላይ ሆነን የባል ፕሮግራሞችን ሰርተን በየሶሻል ሚዲያዎችን በየቴሌቪዥን ጣቢያዎቻችንም ብዙ ጊዜ ቢዚ ሆነን ነው እናሳልፈው በስራ ተጠምደን ማለት ነው ይሄን ሲታሰብ ደግሞ ምናልባት የባልም ቀል ሊሆን ይችላል በመደበኛ ምስራው ወቅት ሊሆን ይችላል እያንዳንዳችሁ ጋር የተለያየ ገጠመኝ ይኖራልና ለምሳሌ ይሄ ኬክ ቀደም ብሎ ነበር መጥቶ የነበረው ፍሪጅ ውስጥ ተቀምጦ ነበር ከዛ የጂኤምኤ ማኔጂንግ ዳይሬክተር ራስቶ ቆልፎበት ሄዶ ነበር ታስፈሽ እንደገና መጥቶ ነው እና ላትበሉት ይችላል ነበር የዛሬ ገጠመኝ ትኩስ ነው ካሩክ መንገድ ተመልሶ መጥቶ ነው ኬኩክ እሱ ቢሮ ውስጥ ፍሪጅ ውስጥ ነበርና እንግሊዝ ከመጻፍ ሊቆየውን እስከ ገና አላቀበት ምን ገጠመኝ አላችሁ ቲጂ ካንቺ ልጀምር ከኔ ጀምር ብለን ከሌሎቹ ይጀምር እስኪ ከዳኒ ይጀምር ዳኒ ረጅም ኤክስፒሪያንስ ትንሽ ዘካደም ብትለው ጀምር ሰብሊ ትጀምር ከባድ ነው እኔ ምንድነው የገጠመኝ እኔ እንግዲህ ያደኩት ሐዋሳ ነው አዲስ አበባን አላቃተም ነበር ኤልሻዳይ ላይ ገና የጀመርኩት ኤልሻዳይ ላይ ነበር ሚዲያና ከዚህ በፊት አንድ እንት ላይ አውርቻለሁ ድርገመው ብዬ ፍቃድ ልጠይቅ ችግር የለም እና ለኔ በጣም ብርቅ ነበር በጣም ነው በቃ ማገልገል በጣም ፍላጎቱም ህልሜም ስለነበረ ማለት ነውና ቴሌቪዥን ላይ መጀመሪያ ቀን ይታየው ቀን በቃ ለሳኔ በቃ እንትን ነበር ማለት ነው በጣም ደስ ይያለኝ በጣም ነበር ጌታን ያመሰገንኩትና ከዛ ፕሮግራሙ እየታየ ሲመጣ ከሐዋሳ እልካለሁኝ አዲስ አበባ ምን ትሁን ነጭተውን ጥቁርቱን አላቃተም ማለት ነው ከዛ ስልክ ይደወልልኛል እና ስልክ ሲደወልልኝ አንዳንዴ እህቶች ያነሳሉ ሰብሊ ተደወለ እና ስልኪ በጣም ቢዚ ሆናል ማለት ነው ከዛ ከሜክሲኮ ነው መደወልልሽ ሰብሊ ጌታ ይባርክሽ ከሜክሲኮ ተደወለ ከጀርመኑ በጌታስም ከጀርመን ከፈረንሳይ ነው መደወልው በቃ ምስጋናዬ ይቀላል አንተ ጌታ ይባርካለሁ በቃ እኔ እኮ ኢትዮጵያ ብቻ የምታይ ነበር የሚመስለኝ እያልኩ በቃ በጣም ደስተኛ ነበርኩኝ ማለት ነው አይው ነቀ በዛብኝ የኢትዮጵያ ቁጥር ሆኖ ጀርመን ይላል ኢትዮጵያ ቁጥር ሆኖ ፈረንሳይ ይላል እና ይሄ ነገር ግራ ገብቶኝ ይሄ ነገር ምንድነው ስል ለካስ ከሜክሲኮ አደባባይ ከጀርመን አደባባይ እና ያን ያህል ደስ ብሎ ለካስ ከአዲስ አበባ ነበር ማለት ነው በነገራችን ላይ እኔም ደውዬልሻለሁ የምርህና ከዚህ ጎን አይ ቦታ አልጠቀስኩም ግን ከኤልሻዳይ ቲቪ ብዬ ደውዬልሻለሁ መስገርም ነው ዳኒስ እኔ ገጠመኝ እስከማስብ ዳኒ ረጅም ጊዜ ነው እንግዲህ በዚህ እስከማስብ ድረስ ግን ጊዜ ይፈልጋለሁ ነጋ ቶሎ ይመጣልታል ያሱ ያው ተስፋ አለ ኤቫንጀሊካል አለ ሌላ አለ እኔ በርግጣው አብዛኛውን ጊዜን ያሳለፍኩት በሬዲዮ ነው ዳኒም ራሱ ከዳኒ ጋር ዳኒ በነገራችን ላይ ሜንተር የኔ ሜንተር አሳዳጊ ነው ማለት ይቻላል ከሚዲያ በሚዲያው
እና በድሜ አይደለም ማለት በድሜ አይደለም በድሜ አይደለም የድሜው ነገር ለኛ ተው እና ዳኒ ነው እሱ ያው ናይሮቢ ነበር ያው ተስፋ ወደ ኢትዮጵያ ከመጣ በኋላ ያገለግል ነበር ብዙ ነገር ያሳየው እሱ ነው ኤዲቲንግ ምኑን ስቱዲዮ ያለው ነገር ያሳየው ዳኒ ነው እንዲበል እንዲያትበል ሲል የነበረውም ዳኒ ነውና እግዚአብሔርን ስለሱ በጣም አመሰግናለሁ እና አንድ ጊዜ ያው ተስፋ እኔ ያኔ ተማሪ ነበርኩኝ እና ከትምህርት ቤት ያው በጣም ስለምወድ ሬዲዮ የልጅነት እንትኔም ነበር ፍላጎቴ ነበርና በኋላ ያው ብቻ ፕሮሰስ አለ ወደዛ ወደ ያው ተስፋ መግባት ራሱን የቻለ ትልቅ እንትን ነውና ሐስል አለለውም ግን ትንሽ ከበድ ይላል ከዛ በብዙ ችግር ከነዳኒ ጋር ተገናኘው እዛና አለኝ ግጥም ጽፍ ነበር ያኔ ግጥም ይዤ ሄድኩኝ ሲሄድ እኔ ኤክስፔክት ያደረኩት ምን ይመስላል ምንድነው ሬዲዮ ጣቢያ ነው ያው ተስፋ ያው ማቀው አንድ ሰዓት ተኩል ላይ በሬዲዮ በእንትን ይተላለፋል ተጠብቃለ ላይቭ ነው የሚተላለፈው ብለ ነው መታሰበው አንቴና ተጠብቃለ ብዙ ነገር ለዛ ያው ተስፋ ግቢ ስገባ ዳኒን አገኘሁት ሰላም አልኩ ምን አልኩ ከዛ ግጥሜና ነበርኩና ያው ተግባባን ማለት ነው ከሱ ጋር በኋላ ዳኒ የት አለ አንቴናው አልኩ ይሄ ያው ተስፋ ሬዲዮ አልኩ አው ግሬ ታላ አንቴናው አልኩ አንቴናው አለና እሱ የሆነ የውሃ ኮንቴነር አለ እሱ ላይ ብረት ተሰቅሏል እንዴ ወደ ላይ ያው ለሃለ ከዛ ይሄን አንቴናው አልኩ ገርሞኝ በቃ ሄድኩኝ ማለት ነው ከዛ ያው ተስፋ ትምርቴን ጨርሼ ከገባ በኋላ ስመጣ ሌላ ሰው ጠየቅኩ ማለት ነው ይሄ አንቴናው ነው እንዴ እሺ የምን አንቴና ነው የዋ ኮንቴነር ነው አለኝ ዶግ ሌላ ጊዜ እንደዚሁ ከሱ ጋር ከዳኒ ጋር ክፍራ ሀገር እንደዚሁ ለክርስማስ ለጌታ ልደት ሪከርድ ልናረግ ሄድን ያው እስከ ብዙ ቦታ ዞረን እስከ ጂንካ እሱ የተወሰነ ቦታ ላይ ተመልሶ መጣ በኋላ እኔ ቀጠልኩኝ ማለት ነው እዛ ተመልሼ መጣው አንድ ሀገር ቦታውን መጥቀስ አልፈልግም ለቀረጻ እኔ ገባሁ ማለት ነው ያው እኛ እንደ ቴሌቪዥኑ ካሜራ ምናምን አንይዘው ቴፕ ነው ምንይዘው ቴፕ ይዘን ወደ ገጠር ገባሁ ማለት ነው እዛ ገጠር ስገባ ሰው ከየት ነው የመጣው አሉ ከያው ተስፋ ሬዲዮ አሉኝ ዴ ምን ነው አልኩኝ አይ በቃ ሂድ አንፈልግህ ሂድ ይበቃሃል አሉ አይ ከያው ተስፋ እኮ ነው የመጣሁት መታወቂያም አለኝ ብዬ ጠየቅኳቸው አይ አንቀበልም ሂድ የምትሄድ ከሆነ ውጣልን አሉ ከዛ የቸርቹ ያኔ ፓስተር አይደለም ወንጌላዊ ነው ወንጌላዩ ሂድልን አለ አንፈልግህም ከዛ ቆየሁ ከነከነኝ ለምንድን ነው ምክንያቱም ያው ተስፋ ይደመጣል ያኔ ለምንድን ነው አልኩና የሆነ ከተማ ውስጥ እዛ ሻይ ቡና ብለን ጋብዥው ምንድን ነው ሲል ከዚህ ቀደም አለ አንዱ አለ ስሜ ጳውሎስ ወላራ ነው አለ እዛ ከአውስትራሊያ የሚተላለፍ የያው ተስፋ የኦሮሚኛ ፕሮግራም አለ ጳውሎስ ወላና የሚባል ወንድም ነው የሚሰራው ጳውሎስ ወላና ነኝ ብሎ ከያው ተስፋ ነኝ እያለ ማአት ብር ነው የወሰደብናል ቸርች ዞሩ ከቤተ ክርስቲያን አዋጥተን ከዛ ሲታይ ለካ እናንተም አታመሰግኑ ማንንም ስማችንንም ያነሳ የለም ደብ የምስጋና ደብዳቤ ሜላከ የለም በጳውሎስ ኦላና ስም ዘርፎን ሄደ አንተም አንዱ ትሆናለህ ብለህ በጣም አዝኜ ለሰራ ሰውኩትን ነገር ሳልሰራ ተመልሼ የመጣው ማለት ነው የክርስማስ የልደት ፕሮግራም ማለት ነው ለክ እንደዚህ ባለ ጊዜ ገጥሞኛል ለክ በዚህ ጊዜ ማለት ነው እንደዚህ ሆነላ እንግዲህ ቲዚን ሸቀራሽ አዎ አልቀራልኝም ሌላ ቦታም ተናግሬያለሁ ከዚህ በፊት እንደዚህ ልክ የዛሬ 4 አመት ነው የጌታ ልደት መታሰቢያ ፕሮግራም እንደዚህ በዓል ያዘጋጀ ያው ታውቃለህ በዓል ሲደርስ ያለውን ሩጫ በቃ እንግዳ ማሰብ አለ የሚነሱትን ጥያቄዎች እነሱን ማሰብ አለ ምን ላይ ነው መነጋገር ያለብን ምንድነው የሚጠቅመው ለሰው የሚለውን እሱን በቃ ተዘጋጅቼ እየጨርሼ ደሞ ፕሮግራሙን ሰርቼ ፕሮግራሙን ለኤዲተር ሰጥቼ የዛለት ማታ ወደ ውጪ ሄዳለሁኝ እኔ ና ያለችኝ ቀን ያቺ ብቻ ናት
ለፕሮግራሙ ተዘጋጅቻለሁ ሁሉ ነገር ተዘጋጅቶ እኔ ቤት ነበር እንደውም ቀረጻው በቃ ድፎ ዳቦ ቡናው ምን ሁሉ ነገር በጥዋት ተዘጋጅቷል በኋላ እንግዳይ ጋር ስደውል እንግዳይ ፓስተር ግርማ ቤካ ነበር ፓስተር እንዴት ነህ ሰላም አደርኩኝ ምናም ስለው ትንሽ ድምጹ ድክም ነገር አለብኝ ምን ነው ፓስተር ስለው አረ ባክሽን ትላንትና የሆነ ቀዝቃዛ ነገር በልቼ ጉሮሮዬ በሙሉ ቶንሲል ዝግት ብሎ አደረ አለኝና ወይ ፓስተርና እንዴት ነህ አሁን ምናም ስለው ብሶብኛል አለኝ ጥዋት ከተነሳው ጀምሮ ይሻለኛል ብዬ እየጠበቅኩ ነበር እስካሁን ያለውልኩልሽ እየባሰብኝ ነው እንደውም አለኝ የባሉለት ማለት ነው የባሉለት የቀረሳውለት እኔ ለኤዲተር ሰጥቼ እሄዳለሁ ይዛለት ከርሽና እየባሰብኝ ነው ከሰዓት ወደ ሰዓት እየባሰብኝ መጣለኝ እንደው በቃ ትንሽ ኢዮስኪ በቃኛ እስከዛ ድረስ እንደው ሌላ ነገር እየሰራን እንጠብቃለን ትንሽ ኢዮ አልኩትና አይ አይመስለኝም ማለኝ እሺ ግድ የለህም አልኩና ትንሽ ቆይቼ ስደውልለት አረ እየባሰብኝ ነው አለኝ አረ ፓስተር ናና ነኝ ዝንጅብል ሻይ ምናምን ማፈላለሁኝ ብቻ አንተ ይሻልሃል ብለው አይ እኔ እቺ ቶንሲሌ ከጀመረችኝ 3 ቀን ዝግት ነው የምታደርገኝ መናገር አልችልም አልመጣም ማለት ማለት ነው እንግዳ ለመጋበዝም ጊዜ የለኝም ፕሮግራሙን ለነገ ለመቅረጽም ጊዜ የለኝም እንደማታ ታጅ ነኝ ጂኤምኤም ቴሌቪዥን ላይ ነበር የዛን ጊዜ ፕሮግራሚ የሚቀርበው በዚህ አጋጣሚ ጂኤምኤም ቴሌቪዥንን ደሞ ባለራዊ የሆኑትን ፓስተር ሃምፍሬን በጣም ማመስገን ፈልጋለሁ ወደ ሚዲያ እንድመጣ በራቸውን የከፈቱልኝና ምክንያት የሆኑኝ ውስጤ ያለው ነገር እንዲገለጥ እድል ሰጡኝ እነሱ ናቸውና ቴንክ ዩ ማለት ፈልጋለሁ በኋላ በቃ ምንም እድል አልነበረም በቃ ቀረ ፓስተር ምን ይሻላል ብለን ቁጭ ብለን ማውራት ጀመረንና እንደዚህ ከኔ ጋር ሆስት ለማድረግ መጣይ ነበርች እህት እንደ ቀልድ ነገር ዛሬ ታዲያ እንግዳ ኬት እናምጣ ትላለች አንቺ ትቀልጃለሽ እንዴ እንግዳ ዝም ብሎ ይመጣል እንዴ ቀድሞ ተነግሮ ተጸልዮ ተዘጋጅቶ ነው እንጂ ዝም ብሎ ይመጣል እንዴ ኬት ይመጣላታለሁ እኔ ግን እንግዳዋ ሴት ትመስለኛለች ስለኛል ጭራሽ ጾታም ትመርጫለሽ ምንም ባገኘውና በቀረበልኝ አንቺ ጾታ ትመርጫለሽ እንዴ እላታለሁ ዝም ብዬ ሳስብም እንግዳዋ እዚህ ቤት ያለች ይመስለኛል ትኛለች አረ ባክሽን አትቀልጭ ለምን አንቺ ራስሽ እንግዳ አትሆኝም ማለት ትንሽ ቆይታ አጠጋግታ እና ምን ማለትሽ ነው አልኳት እዚህኛው ሶፋ ላይ ቁጭ ብዬ መጀመሪያ በእናስጥልኝ ተመልካቾቻችን አለና ከዛ እዛ ጋር ሄጄ ደግሞ እንደ እንግዳውኝ አክትላለሁ ብዬ ቀለልኩ አይ ግድ የለሽም ጥያቄውን እጠይቅሻለሁ አንቺ ቴስቲሞኒሽን ለምን አትናገሪ ማለት ዋው ለባብሽም ብዬ ተቀምጫለሁ እንግዳዬ የለም ካሜራው ምን ተስተካክሏል ከዛ በቃ አንቺ ምትቀመጭበት ጋር እቀመጣለሁ እንግዳሽ ምቀመጥበት ጋር አንቺ ቁጭ በይና በቃ ታሪክሽን ንገሪኝ አለችኝ ምን ችግራለሁ እሱ ከሆነ ደግሞ የታደረገውን ማጥናት አያስፈልገኝም ማቀው ነገር ነው በቃ ነግርሻለሁ ከጌታ በፊት ምን እንደነበረ እንዴት ወደ ጌታ እንደመጣው አሁን ደግሞ ወጤም እንደመስማልኳትና ሳላስበው ለአንድ ሰዓት ከ16 ደቂቃ ነው ፕሮግራሙ የሆነው ነገርኳት ቴስቲሞኒን በጣም ብዙ ምስክርነቶች የሰማሁበት በጣም ብዙ ሰው ምስክርታተው ነበር እኔ ማይቻለው በጣም እኔ ፕሮግራም አጥቼ ተጨንቄ ነው የሰራሁት ለኔ አጋጣሚ ነው ለእግዚአብሔር ግን አጋጣሚ አልነበረ ብዙ ሰዎች ጌታን የተቀበሉት ቶንሲኑ ለመልካም ፓስተር ራሱ ደውሎ አንቺ ቶንሲኑን ለመልካም ነበር እንኳን ምን ላረግ ነበር መመጣው ከዚህ ሌላ ብሎ አለኝና አንዱ ገጠመኝ እሱ ነው ሌላው አንድ ጊዜ ያጋጠመኝ ነገር በዚህ ፕሮግራም ሰራ ግን እግዚአብሔር በዛው ውስጥ ደግሞ በጣም መልእክት ሰጥቶኝ ያለፈ ፕሮግራም አንድ ሰው ናቸው መጽሐፍ ጽፈው ታሪካቸውን መቼም መጽሐፉ በጣም ነው ልቤን የነካኝ መጽሐፉ ቀድሞ ደረሰኝ አነበብኩትና በጣም ልቤ ተነካና አግኝቻቸው እስክጠይቃቸው በጣም ጓጓ በኋላ ተገናኘን ካሉበት ቦታ ሄጄን ያመጣኋቸው በድሜ በጣም ገፍተው ስለነበረ ሄጄን ያመጣኋቸው እና ስቱዲዮ ደርሰን ቀረጻው ሲጀመር ግን ምንም ከኔ ጋር ኮንታክት ማድረግ አልቻሉ ያው በድሜያቸው በጣም ገፍተው ስለነበረ መጽሐፉን በትክክል ታሪካቸውን ነግረው አጽፈዋል ነገር ግን ምንም እኔ ስጠይቃቸውም አይሰሙኝም እኔም ጠይቀውንም አይደለም የሚመልሱት ከትም ሲባል አክሽንም ሲባል ምንም አይነት ምላሽ አልነበረም እና በዛ አጋጣሚ ውህ በቃ በጣም አዘንኩኝ መጀመሪያ ይሄን የመሰለ ታሪክ ሰው ጋር መድረስ ነበርበት መናገር ቢችሉ በደንብ ምን ነበርበት ብዬ አዘንኩኝ ምንም ቀረጻውን አቁመናል ስንላቸውም ራሱ ምንም የሚረዱበት ደረጃ ላይ አልነበሩምና አዘንኩኝ በዛ መሃል ግን መንፈስ ቅዱስ አንድ ነገር ተናገረኝ ቀንሳለ የላከኝን ስራ ሰራለሁ የሚለው ያን ነገር ወደ ልብ ያመጣና አሃ ቀንሳለ
ከንሳለ ነው መስራት ያለብኝ አልኩኝና በዛን ጊዜ ጀምሮ በጣም ፔሴን ጀምሬ ጋዜጠኛም ነኝ፣ ሰባኪም ነኝ፣ ዘማሪም ነኝ፣ ሁሉ ነገር ውስጥ ባለኝ ኃይል ሁሉ በቃ ይሄ የኔ ቀን ነው፣ የሳቸው ቀን ሳየው አብቅቷል፣ በቃ መጻፉን አጽፈውታል፣ ግን አሁን ማገልገል የሚችሉበት እድሜ ላይ አይደሉም። ለካ ያ እድሜ ይመጣልና በዚህ እድሜያችን ነው መሮጥ ስንችል መሮጥ ያለብን፣ አይምሯችን ፍጥነቱን ሳይቀንስ፣ አንደበታችን ሳይገታ፣ ሰውነታችን ሳይደክም መክበብ ላይ እንዳለው ቃል ማለት ነው። በቃ በጉብዝና ወራት ፈጣሪህን አስብ አይደለም። በዚህ በጉብዝናችን ወራት መትጋት እንዳለብን ትልቅ መልእክት የወሰድኩበት አጋጣሚ ነበር። በጣም የሚያስገርም ገጠመኝ ነው። እንግዲህ ያው ሚዲያ ባለሙያዎች በጣም ብዙ ገጠመኞች አለን። እንደው የትም እናስታውሳቸው ነው የተወሰኑት ነው የተናገርነው። እኔ ግን አልጠየቃችሁኝ ነው በቅድሙ። አይ እንደዛው ነው የምትከባው። እኔ አንድ ጊዜ ፕሬዚዳንት ግርማ ወልደ ጊዮርጊስን ዛሬ በህይወት የሉም፣ እሳቸውን ኢንተርቪው ማድረግ እድል አጋጥሞኝ ነበርና ቤተ መንግስት ሄድኩኝ። ከዛ መቼ ሁለት በኢትዮጵያ ሬዲዮ ጊዜ ወይስ በኢቫንጀሊክ? በኢትዮጵያ ሬዲዮ ጊዜ ማለት ነው። ኤቫንጀሊክ በ2002 ዓመተ ምህረት ላይ ኢንተርቪው መቼ ሲባል በህይወት እያሉ አለ ከእንትን በኋላ። አረ እነዚህ ሰዎች መቼ እንዴት ይላሉ ሞተዋል እያሉ ምስክር ጥራዋል ማለት ብቻ ጥያቄም ሰምተዋል መቼ ይላል። እና እሳቸውን ኢንተርቪው ማድረግ እድል ነበረኝ። ከዛ ቤተ መንግስት ገባው። የሚገርመው ቅድም ያነሳ ነው ዝቅታ የሚለውን ነገር በዛ ሌብል ሆነው ከአንድ ሙያተኛ ጋር ወይም ደግሞ ከተለያዩ የህብረተሰብ ክፍል ጋር ያላቸው ቀረቤታ በጣም የሚገርም ነው። እና ያስቁኝ ጀመር አንዳንድ፣ እንደውም ጭራሽ እንደ ማብሸቅም ጭምር አንዳንድ ሰዎችንም እያነሳን ሁሉ እስከ ማማት ደረጃ ደረስን። በጣም ገርሞኝ ለእኔ ለኢንተርቪው በጣም ቀላል ሆነልኝ። ከዛ የሚገርም ለሰው ሁሉ ተናግሬው የማላውቀውን ነገር ነው ያናዘዝከኝ ምናምን ብለው ኢንተርቪው አለቀ። ከዛ እስቲ ጎልደን ቮይሴን አሰማኛሉ። ከዛ እሺ ምናምን ብዬ ያው የኢትዮጵያ ሬዲዮ እንትን መቅረጫ ድምፅ ትንሽ ከፍ ያለ ነው በዛ ጊዜ ላይ ማለት ነው። እዛ ወደ ኋላ አድርጌ ስከፍተው ሲቲቲቲቲቲ ምናምን ነገር ይላል። ባትሪ አልቆ ይሆናል ምናምን ብዬ ባትሪውን ቼክ ሳደርገው የባትሪ እንትኑ ማሳያ ባትሪው ደህና ነው። ከዛ አሁንም ወደ ኋላ መልሼ እንትን ስለው የእሳቸው ድምፅ በጣም ቀጥኖ ልክ መኪና የሆነ ሲቲ እያለ የሚሄደው አይነት እንትን የለም፣ እንደሱ ቀስ እያለ ያለበኝ። ከዛ ይዞ እስቲ እንደገና ሞክረው ሲሉኝ እንደገና ባትሪ ሰጡኝ። ባትሪው ከሆነ ምናምን ተብሎ ማለት ነው ባትሪ ሰጡኝ። እንደገና በሞክረው እምቢ አለኝ። የትህትናቸውን ልክ ለመናገር ነው እና ምን አሉኝ፣ ፋሲካ እንደ ተነጎዳ ሆኖ ሐሙስ ነው እኔ ሐሙስ ዕለት ነው እንትን ብያቸው የነበረው እና አርብ ዕለት ነው አናግሬያቸው የነበረው ኢንተርቪው ያረኳቸው። ምን አሉኝ፣ ቅዳሜ ለአንተ ስል ልገባልህ እችላለሁ፣ ይሄ ከተበላሸብህ ደግመህ መቅረስ ትችላለህ ብለው አሉኝ። እና ይህንን አረሳውም፣ የአንድን ሀገር ርዕሰ ብሔር የአንድን ሀገር ፕሬዚደንት የሚያክለው ቀርጠህ ቴፑ ተበላሽቶ ነበር። ባትሰማው ኖሮ ወጣ ነበር ማለት ነው። ባትሰማው አባ ባትሰማው ኖሮ እና ግን የሚገርመው በጣም ብዙ ርብርብ ተደርጎበት ያ ፕሮግራም ተላልፎን አቃለው። እና እንዲህ አይነት ገጠመኞች አጋጥመናቸው ወይስ ተስተካከለ ድምጹ? አይ በዛው ተስተካከለ። ትልልቅ ሙያተኞች መጡ፣ ብዙ ለማስተካከል ጥረት ተደርጎ የተወሰነ ነገር ተስተካክሎ ስለነበር በዛ መልኩ ተላለፈና እንዲህ አይነትም አጋጣሚ ይኖራል። እንግዲህ ያሳቅቃል፣ ያስደነግጣል። እንደዚህ እያደረገ እንደምንሰራ በዚህ አጋጣሚ ተረዱ። እንግዲህ ያን እናጠቃልና በዚህ አጋጣሚ የእንኳን አደረሳችሁ መልእክት እንድታስተላልፉ እድል ስጥ። ቲጂ ኒቆዲሞሽ ላይ ለሚመለከቱሽ፣ ለቤተሰብሽ፣ ለመላው ኢትዮጵያውያን ኤርትራውያን፣ ይህንን በዓል ለሚያከብሩት በሙሉ እንኳን አደረሳችሁ መልእክት እንድታስተላልፊ እድል ስጥ።
ታስተላልፊም በዛው መልእክት ካለ ለክርስትና እምነት ተከታዮች በሙሉ በመላው ዓለም ሆነው ይሄንን ፕሮግራም በማራናታ ፕሮግራም ይሄንን እየተከታተሉ ላሉ ሁሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል አደረሳችሁ ማለት ፈልጋለሁ። ማራናታ ላይ እንግዲህ አንድ ቀን ተመልሰን መጣለን በያስባለሁ። እኔ ስለ ጌታ ዳግም ምጽአት በጣም ልቤ ስለሚቃጠል እንደሁላችሁ ምን የተለየው ነው ለማለት አይደለም። ማራናታን አብረን ማራናታ እንላለን። አሜን። እንኳን አደረሰ። አሜን። ነጋ ፈለቀ የ ኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሚዲያ እና የህዝብ ግንኙነት ኃላፊ ነው። ኢቫንጀሊካልን የሚመራ ነው። እንግዲህ ብዙዎቻችሁ በሚዲያ ስለምትታወቁ ነው ያላስተዋወቁት። አንተም ደግሞ በኢቫንጀሊካል ቲቪም ለሚያቆ ባየው ተስፋም ለሚያቆ እንዲሁም ደግሞ ለመላው የክርስትና እምነት ተከታዮች ታስተላልፈው መልእክት ካለ ድምጽ። እሺ፣ ጌታ ይባርክ መሲ። ለሬዲዮ አድማጮች እንዲሁም ደግሞ በቴሌቪዥን ለሚመለከቱን ሁሉ ለየትኛውም የቴሌቪዥን እዚህ ማርሴል አለ፣ አሜን ቲቪ አለ፣ ኒቆዲሞ ሾው አለ፣ ኢቫንጀሊካል አለ፣ ወደፊት ደግሞ ጂኤምኤም ማራናታም አለ እና ለሁሉም ተመልካቾች በኢትዮጵያ ውስጥ በተለይም ደግሞ ጦርነቱ ይሄ ግጭቱ ባለባቸው አካባቢዎች ያሉ ወገኖች እንኳን ለጌታ ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እንላለን። እንግዲህ የሰላም አምላክ የሆነው የሰላም መልአክ የሆነው ጌታ ኢየሱስ ክርስቶስ ሰላሙን በመድራችን ላይ እንደሚያበዛ ተስፋ እናደርጋለን። ተስፋ አደርጋለሁ፣ ጸሎታችንም ነው ይያስባለሁ። እና እግዚአብሔር እንግዲህ እንኳን አደረሳችሁ እላለሁኝ። ጊዜውም ደግሞ ወቅቱም የሰላም ጊዜ፣ የልማት ጊዜ፣ የደስታ ጊዜ እንዲሆን ምኞቴ ነው፣ ለቤተሰቤም ጭምር ማለት ነው። አመሰግናለሁ። መልካም በዓል። ሰብሊያሜን ቲቪ ዳይሬክተር ናት፣ ፕሮግራም አዘጋጅ ናት። ከዚህ ቀደም ደግሞ በኢቫንጀሊካል ቲቪ ደግሞ አብራንም ስንሰራ የነበረች በጣም የተወደደች እህት ናት። በአሜን ቲቪ ተመልካቾች፣ በጂኤምኤም ተመልካቾች፣ እዚህ ባሉት በሁሉ እንኳን አደረሳችሁ መልእክት እንድታስተላልፊ እጋብዝሻለሁ። አመሰግናለሁ መሲ፣ አንተም እድል ስለሰጠኸኝ በጣም አመሰግናለሁ። እንግዲህ መሲ ወደ በደንብ ወደ ሚዲያ እንድመጣ እድል ከሰጡኝ ሰዎች መካከል የመጀመሪያው ሰው ነው እና አምነህ ያስጀመርከኝ እንግዲህ ብዙ ፍሬ አፍርቷል እና በጣም አመሰግናለሁ። በጣም አከብርሃለሁ። ደግሞ በጀመርከው የማራናታ ፕሮግራም እግዚአብሔር በብዙ እንዲያሰፋ በውስጥ ያለውን ነገር ይህንን ጩኸት ያለ ገደብ ወደምታገለግልበት ከፍታ ላይ እንድትደርስ እስከ ጌታ ምጽአት ድረስ ደግሞ እንድትተጋ እግዚአብሔር የትውልዱን ልብ አሳልፎ የትውልዱን ጆሮ አሳልፎ እንዲሰጥ የትውልዱን የፋይናንስ አቅም ሁሉ አሳልፎ እንዲሰጥ ለአገልግሎት ስኬት እንዲሆን እመኛለሁኝ። በጣም አከብርሃለሁ፣ በጣም ወድሃለሁኝ። ጌታ ይባርክ። እንግዲህ ተመልካቾቻችንም የጂኤምኤም ቲቪ የማራናታ ፕሮግራም ተመልካቾች እንዲሁም እዚህ ውስጥ ያሉ ሁሉ የኒቆዲሞስ፣ የኢቫንጀሊካል፣ የማርሲል፣ የአሜን ቲቪ ተመልካቾች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ፣ በሰላም አደረሰን። እንግዲህ እግዚአብሔር በሕይወታችሁ ያየውን የምትወርሱበት ዓላማና ግብ ኖሯችሁ ከእግዚአብሔር መንግስት አንጻር የምትሮጡበት ማራናታ እያላችሁ ደግሞ ከፍጻሜያችሁ አንጻር የምትተጉበት ቅድም ብዙ አንስተናል እና ያለን እድሜ ጥቂት ስለሆነ በዛው ልክ የምንሮጥበት ጉልበታችን ምንድን ነው እንደ ድሮ እንዳሁኑ መሮጥ ሳይሳ ነው ያለ ስስት እግዚአብሔርን የምታገለግሉበት ለእግዚአብሔር የምትኖሩበት እግዚአብሔርን የምትወዱበት ሰዎችንም ደግሞ የምትወዱበት ለሰዎች መንገድ የምትሆኑበት እንዲሆን እመኛለሁ። ጌታ ኢየሱስ ዘመናችሁን፣ ህይወታችሁን፣ አገልግሎታችሁን፣ ኑሯችሁን ይባርክ። እወዳችኋለሁ። ለዳን ያስተላልፍ ያለው በጣም አመሰግናለሁ መሲ፣ ይህን እድል ስለሰጠን እንደዚህ ደግሞ እንደገና እንድንገናኝ እግዚአብሔር እድል ስለሰጠን በጣም አመሰግናለሁ። ለተመልካቾችም እንግዲህ እንኳን አደረሳችሁ ማለት እፈልጋለሁ። በተለይ የጌታ መወለድ የምድር ታሪክ ነው የተቀየረው እና ይህንን እያሰብን እንድናከብር ተመልካቾቻችንን አደራ ላለሁ። በዛውም እንኳን አደረሳችሁ ላለሁ። ህይወታችሁ እንዲቀየር ስታስቡ ከምግብ ከመጠጥ ከቤተሰብ ከመጠያየቅን ባሻገር የህይወታችን አቅጣጫ የተቀየረበት ቀን ነው፣ ትርጉም ያለው ቀን ነው። ኢየሱስ ተወለደ ስንል አንድ ትርጉም ያለው ነገር በምድር ላይ ሆኗል እያለ ነው። ስለዚህ እሱን እያሰባችሁ እንድታከብሩ መልእክቴን አስተላልፋለሁ። ቤተሰቦቼም በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ። ሰብሊ፣ ዳኒ፣ ነጋ፣ ቲጂ በጣም ከልብ አመሰግናለሁ። የማራናታ ፕሮግራም መጀመርን አስመልክቶ
አብራችሁንስ ይሄንን በሴሌብሬት ስላረከን እንደገናም ደግሞ የሙያ ልምዳችሁን እንዲሁም ከጌታ መወለድ ጋር በተያያዘ ደግሞ በጣም ትልልቅ ነገሮችን ነው ስትናገሩ የነበረውና ሁላችሁም ሰባኪ እንደሆናችሁ ነው ያየሁና እንግዲህ ለስብከትም እንድትጋብዟቸው በዚያ አጋጣሚ አበረታታለሁ። ክብራትና ክብራን ተመልካቾቻችን የማራናታ ፕሮግራም መጀመሪያን አስመልክቶ በጣም እጅግ ከማከብራቸው በጣም ከመወዳቸው ባልደረቦቼ ጋር ያደረኩት ቆይታ ይሄንን ይመስላል። ለመላው በመላው ዓለም ለምትገኙ የጄኤምኤም ቲቪ ተመልካቾች እንዲሁም ደግሞ በባልደረቦቼ የሶሻል ሚዲያና የቴሌቪዥን አገልግሎት ለምትመለከቱ በሙሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በድጋሚ በሰላም አደረሳችሁላለሁ። የሚቀጥለው ሳምንት የማራናታ መደበኛው ፕሮግራም እሁድ ልክ ከቀኑ 9 ሰዓት ጀምሮ እስከ 10 ሰዓት ተኩል ድረስ ይቀጥላል። ኬኩን ያዘጋጁልንን የእጹብ ቤከሪ በጣም ከልብ አመሰግናለሁ። እንዲሁም ደግሞ ይሄንን ቡና እዚህ ድረስ መጣ ያፈላችልንን በጣም የምንወዳት ሶሲን እግዚአብሔር አምላክ ይባርክሽ ለማለት እወዳለሁ። ቡና ስትፈልጉ ሶሲ ያለች፣ ኬክ ስትፈልጉ ደግሞ እጹብ ቤከሪ ያለ። ከልብ አመሰግናለሁ። መልካም በዓል፣ መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ተባረኩ።